እንደምን ሰንብታችኋል? በዛሬው ዝግጅታችን ግማደ መስቀሉ ወደ ኢትዮጵያ ከመምጣቱ ከ900 ዓመታት በፊት ስለተመሰረተችው ወደ አንባዋ ለመውጣት በጥንት ጊዜ መነኮሳትና ምእመናን ወገባቸውን በመጫኛ ስለሚያስሩባት ነገስታት ቦታዋን በጣም ከማፍቀራቸው የተነሳ በየዘመናቸው ለቦታዋ የሚሆን ስም ስለሚያወጡላት ጌታችን የተጠመቀበት ወንዝ ምሳሌ የሆነች የዮርዳኖስ ጸበል ስለፈለቀባት እንዲሁም የጌታችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀል ከሀገረ ኢትዮጵያ ገዳማትና አብያተ ክርስቲያናት ሁሉ ተመርጣ በአደራ ስለተቀበለችው ታላቅ አንባ የሚያወሳ ዝግጅት ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ አብሮነታችሁ ይለየን። እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትውፊት መሰረት ይህችን ታላቅ ደብር በ517 ዓመተ ምህረት አካባቢ የመሰረቷት አንድ ጻድቅ መነኩሴ ሲሆኑ ስማቸው አባ ፈቃደ ክርስቶስ ይባላሉ። ይሄውም ከዘረ ያዕቆብ መነሳት ከ900 ዓመታት በፊት ማለት ነው። በዚህ በ21ኛው መቶ ክፍለ ዘመን ግን ገዳማ የምትታወቀው የጌታችን የመድኃኒታችንን የኢየሱስ ክርስቶስን ግማደ መስቀል ወይም የቀኙን ክፍል በማኖሯ ነው። አጼ ዘረ ያዕቆብ በነገሱበት ዘመን ከአባታቸው የተቀበሉትንና ሲናር ድረስ ሄደው ያመጡትን የጌታችን የመድኃኒታችን የኢየሱስ ክርስቶስን ግማደ መስቀል አምጥተው መስከረም 21 ቀን በ1446 ዓመተ ምህረት ወደዚህ ታላቅ ደብር በመውጣትና በእግዚአብሔር አብ ቤተክርስቲያን ውስጥ በጥንቃቄ ጉድጓድ አስቆፍረውና ቤተክርስቲያኑንም ቢሆን አሳድሰው መስቀሉን ከምድር ከፍ አድርገው አስቀበሩት። ይቺ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው የነካውን የቀኝ ክፍሉን ግማደ መስቀል ያኖረችው ገዳም ከደሴ ከተማ በ82 ኪሎ ሜትር ርቀት ላይ በደቡብ ወሎ ዞን በአንባሰል ወረዳ ውስጥ በሃይቅና በመቅደላ በደላንታ በየጁ መካከል በበሽሎ ወንዝ አዋሳኝ ከፍተኛ በሆነ ተራራ ላይ የምትገኝ ናት። የበሽሎን ወንዝ ተሻግረው ሰማይ ጥግ የደረሱ የሚመስሉትን ተራሮች ወጥተው በስተመጨረሻ መግቢያው አንድ በር ብቻ የሆነና ከተራራው አናት ላይ የሚገኝ ስፍራ ላይ በእግዚአብሔር አብ ስም የታነጸና ግማደ መስቀሉን በክብር ለዘመናት የያዘ ገዳም ይገኛል። ገዳሙም ግሸን ደብረ ከርቤ ወይም ዳግማዊ ጎሎጎታ በመባል ይታወቃል። ይቺ ታላቅ አንባ ከግሸን ደብረ ከርቤ ወይም ከዳግማዊ ጎሎጎታ በተጨማሪ በየዘመኑ የተለያየ ስያሜን አግኝታለች። እንደ ስለት ልጅም ስሟ የበዛ ነው። ከአጼ ድልናአድ ዘመን ማለትም ከ866 ዓመተ ምህረት ጀምሮ እስከ 11ኛው መቶ ክፍለ ዘመን ድረስ በአሁኑ ስያሜ ደብረ ከርቤ በመባል ትታወቅ ነበር። በ11ኛው መቶ ክፍለ ዘመን ደግሞ አጼ ላሊበላ ከቋጥኝ ድንጋይ ፈልፍለው እግዚአብሔር አብ የተሰኘ ቤተክርስቲያን እዚሁ ቦታ ላይ ሲያንጹ ደብረ እግዚአብሔር በሚል ስም መጠራት ጀመረች። ብዙ ሳይቆይ ግን ደብረ ነገስት ተባለች። በ1446 ዓመተ ምህረት ደግሞ ኢትዮጵያዊው ፈላስፋ እየተባሉ በሚጠሩት አጼ ዘረ ያዕቆብ ግማደ መስቀሉን በዚህ ስፍራ ሲያሳርፉት ደግሞ ደብረ ነገስት መባሏ ቀርቶ ደብረ ከርቤ መባል ጀመረች። በዚህ ጊዜ የነበረው የቤተክርስቲያኑ አስተዳዳሪ መምህረ እስራኤል ዘደብረ ከርቤ ይባል ነበር። በአንድ ወቅትም አጼ ካሌብ በዙፋናቸው በነበሩበት ዘመን ከግሪክ የመጡት መነኩሴ ወደ ተራራው ላይ ለመውጣት መግቢያ በር በማፈላለግ ላይ እንዳሉ በአንዱ የተራራ ጫፍ ላይ ማር ተንጠልጥሎ በማየታቸው ይህስ አምባሰል ነው ብለው ተናገሩ ይባላል። ሰል በግሪክ ቋንቋ ማር ማለት ሲሆን አንባ ከሚለው የአማርኛ ቃል ጋር ተዳምሮ አምባሰል ወይም የማር አምባ የሚል ስያሜን እንዳገኘ ይነገራል። በአሁኑ ሰዓት ግሸን የምትገኝበት ወረዳ አምባሰል ይባላል። ግሸን ደብረ ከርቤ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መስቀል የዘላለም መቀመጫ እንድትሆን ያደረጋት አጼ ዘረ ያዕቆብ መስቀሌን በመስቀለኛ ቦታ አስቀምጥ የሚል ራእይ በተደጋጋሚ በማየታቸው እንደሆነ ይነገራል። በኢትዮጵያ ምድር ካሉት ተራራማ መልክዓ ምድራዊ ስፍራዎች ውስጥ የመስቀል ቅርጽ ያለው እንዲሁም የቀራንዮ አምሳል የሆነ ቦታ ካፈላለጉና ካጠኑ በኋላ የልባቸውን መሻት ለሞላቸው የተከበረችው ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ቅዱስ መስቀል ለግሸን አደራ ሰጧት። በሚደንቅ ሁኔታ በግሸን አምባ ላይ ከቅዱስ ሚካኤል ቤተክርስቲያን ትይዩ ሆነው ወደ ምስራቅ ቢመለከቱ የተራራው ተፈጥሯዊ አቀማመጥ የመስቀል ቅርጽ ሆኖ ይታያል። የግሸን አምባ በተፈጥሮው የመስቀል ቅርጽ ያለው ሲሆን በአምባው ዙሪያ ለመውጣትም ሆነ ለመውረድ የማይታሰቡ ቀጥ ባሉ ገደሎች የተከበበ ነው።
ወደ ደብሩ ለመውጫና ለመውረጃ የምታገለግለው ጠባባ መንገድ ባጼ ኃይለ ሥላሴ የመወጣጫ መንገድ እስከ ተሰራለት ድረስ የገዳሙ መነኮሳት ሆኑ ምእመናን ወደ አምባው ለመውጣትና ለመውረድ ይጠቀሙበት የነበረው ብቸኛ ዘዴ ወገባቸውን በመጫኛ አስረው በመጎተት ነበር። በዚህ አንባ ላይ በተለያየ ጊዜ የተመሰረቱ 5 አብያተ ክርስቲያናት ሲኖሩ የእግዚአብሔር አብ ቤተክርስቲያን መሰረቱ የተተከለው ከሁሉም ቀደም ብሎ እንደሆነ ድርሳናት ያስረዳሉ። ከዚህ ጥንታዊ ቤተክርስቲያን አጠገብ የዮርዳኖስ ጸበል ይገኛል። ጸበሉ የተገኘበት ቦታ መጀመሪያ ለክብሩ መስቀሉ ማሳረፊያ ተብሎ የተቆፈረ ቢሆንም ለብዙ ጊዜ ወይም ከእግዚአብሔር አብ ቤተክርስቲያን ጣራ ውሃ የሚጠራቀምበት በመሆኑ ደግሞ ለጸበል ቦታነት ማገልገል ጀመረ። ሁለተኛዋ ቤተክርስቲያን ቅድስተ ማርያም ስትሆን በክብ ቅርጽ የተሰራችና በተለያዩ ቀለማት ያጌጠች ውብ ቤተክርስቲያን ነች። ቤተክርስቲያኗ ለመጀመሪያ ጊዜ የተሰራችው በአጼ ይኩኖ አምላክ በ1275 ዓመተ ምህረት ነው። አጼ ይኩኖ አምላክ የቅድስት ማርያምን ቤተክርስቲያን ለማሰራት ያነሳሳቸው ወደ እግዚአብሔር አብ ቤተክርስቲያን ሴቶች መግባት ስለማይችሉ ሁለቱንም ጾታዎች የሚያሳትፍ ቤተክርስቲያን በታላቁ አምባ እንዲኖር የነበራቸው ከፍተኛ ፍላጎት ነው። የተቀሩትና 3 አብያተ ክርስቲያናት ተራ በተራ በየዘመናቸው ታንጸዋል። አብያተ ክርስቲያናቱ በተለያየ ጊዜ የተለያየ ፈተና ደርሶባቸው ፈርሰው ያውቃሉ። መሰረታቸውን ሳይለቁ በመታደሳቸው ከዚህ ዘመን ላይ ሊደርሱም ችለዋል። ለምሳሌ ግማደ መስቀሉን ከመቅደሱ ስር እንዳኖረ የሚነገርለት የእግዚአብሔር አብ ቤተ ክርስቲያን በአጼ ዘርዓ ያዕቆብ እንደገና እንደተሰራና በዳግማዊ አጼ ምኒልክም እድሳት የተደረገለት ነው። በዚህ አንባ ላይ ከሚገኙት አብያተ ክርስቲያናት መካከል ለየት ያለውና በመስቀል ቅርጽ የታነጸው የእግዚአብሔር አብ ቤተ ክርስቲያን ሲሆን ጌታችን የተሰቀለበት ቅዱስ መስቀል የቀኙ ክፍልም በዚሁ ቤተ ክርስቲያን መቅደስ ስር ይገኛል። የቤተክርስቲያኑ የውስጥ ግድግዳ ላይ ስዕሎቹ ከግማደ መስቀሉ መገኘት ጀምሮ ግሸን እስከ ገባበት ድረስ ያለውን ታሪክ በሚያዘክር የዘርዓ ያዕቆብ ስዕላዊ ትርጓሚዎች ያሸበረቀ ነው። የዚህን አምባ መጠሪያ ጠቅልላ ያዘችውና በአጼ ዘርዓ ያዕቆብ እህት እማሆይ እሌኒ እንደታነጸች የሚነገርላት ቤተክርስቲያን ደግሞ ታዋቂዋ የግሸን ማርያም ቤተክርስቲያን ነች። ይቺ ቤተክርስቲያን ለአራት ዓመታት በትጋትና በቆራጥነት ከአጼ ዘርዓ ያዕቆብ ጋር አሳንጸው መስከረም 21 ቀን በ1449 ዓ.ም የመስቀሉ በዓል እንዲከበር ተደረገ። ከዚህ ጊዜ ጀምሮ ላለፉት 564 ዓመታት የግሸን ደብረ ከርቤ ዓመታዊ በዓል መስከረም 21 ቀን ከ1 ሚሊዮን በላይ ምዕመን እየመጣ ሲያከብረው፣ ቅዱሱ መስቀል በሚገኝበት በእግዚአብሔር አብ ቤተክርስቲያን ደግሞ መስከረም 17 በልዩና በድምቀት ይከበራል። በግሸን የሚካሄደውና 3ኛው ታላቅ በዓል ጥር 21 የሚከበር ሲሆን በዓሉም አስተርእዮ ማርያም በመባል ይታወቃል። የግሸን ደብረ ከርቤ ገዳም ከጠንካራው ሃይማኖታዊ ትውፊትና እምነት ባሻገር በመካከለኛው ዘመን የኢትዮጵያ ነገስታት ካቋቋሙት የፖለቲካ ተቋማት አንዱና ዋነኛው ነበር። የመንግስታቱን ስልጣን ርክክብ ሰላማዊ ለማድረግ ሲባልም በሞትም ሆነ በኃይል ከስልጣን የተወገደው የንጉስ ልጆችና የቅርብ ዘመዶች በግሸን አምባ ላይ በግዞት ይቀመጡ እንደነበር ታሪክ ዘግቦታል። ታላቁና የተቀደሰው የግሸን አምባ ከአጼ ይኩኖ አምላክ ረፍት በኋላ እንደ ቤተ መንግስት እንደ ወይኒ ቤት ከ1278 እስከ 1279 ዓመተ ምህረት ድረስ በቋሚነት ተቋቁሞ አገልግሎት እንደሰጠና በግራኝ አህመድ ወረራ ወይኒ ቤቱ ለታሪክ እንኳን ሳይተርፍ እንደወደመ አባቶች ያስረዳሉ። ወስብሐት ለእግዚአብሔር።